እንኳን ደህና መጣችሁ። እንግዲህ ዛሬ እንደተለመደው እንደምናደርገው የካምፓኒያችንን ስብሰባ እናደርጋለን። ግን ምንድነው ከዚህ በፊት በመናራጋቸው ስብሰባዎች ላይ የአፌን ብቻ እየወሰዳችሁ ተቸግራችኋል። የውስጤን የስሜቴን ማወቅ ተስናችሁ እንዴት እንደምናደርግ ሳስብበት ነበር የከረምኩትና ለዚህም መፍትሄውናል ብለን እንደ ድርጅታችን እንደ ካምፓኒያችን አውጥተን አውርደን አስበንበት እጅግ ለየት ያለ ሙያ ዘርፍ ላይ የሚሰራ አንድ ምሁር እዚህ እንጠራለን። ጎቲ ጎቲን ላስተዋውቃችሁ። ጎቲ ይባላል። ስሜት በመተርጎም የረጅም ጊዜ ልምድ አለው። በተለይ ደግሞ ስዊዘርላንድ ዩኒቨርሲቲ ድረስ ሄዶ የተማረው ሙያ ነውና ቡልጋሪያ ዩኒቨርሲቲ ነው ይህን ሙያ ተምሮት የመጣው። እኔ የአፌን ስላችሁ እሱ የሆዴን በደንብ ነፍስ እየዘራበት እየተረገመ የሚያሳያችሁ ስለሆነ እንኳን ደህና መጣ በሉት። መልካም። ስብሰባውን ከመጀመራችን በፊት ስለመጣችሁ ከልብ አመሰግናለሁ። ግዴታችሁ ነው እያለ ግዴታችሁ ነው ወንድም ቆኛ ቀሪ ነበር አሳይሽ ነበር። ግዴታችሁ ነው መጣችኋል። ጥሩ። እንደሚታወቀው የስድስት ወር የሥራ ግምገማ ነበረብን። ትንሽ ግን ከበላይ አለቆች የደረሱን አስተያየቶች አሉ። ምን እንደሆነ ታውቃላችሁ? አዋረዳችሁኝ። በእናንተ ምክንያት ቀለሉ። አለቆቼ አይተው ሲጨርሱ ምን እንዳሉ ታውቃላችሁ? አንተ ግን መብራት አትችልም እንዴ? እንቀይር እንዴ? ይሻል ይሆን አሉ በእናንተ ምክንያት። በተለይ ደግሞ መካሻ በአንተና በታች ላይ ባሉ ሰራተኞች ላይ የስራ ሰዓት ማርፈር ችግር ይታያል። ምን አባቶ ሆነ ነው አርፈ እንደምትመጣው? ቤሪ ነው እንደምትመጣው? ምንድን ነው እዚህ የሚያንቀራፍፍ? ፈጠን ብለህ ተራምዳህ አትመጣ? እዚህ መስሪያ ቤት በአንተ ምክንያት ስራው እየተንቀራፈፈ እየተጉላላ ነው። አገጬ መንጋጭላም ብለህ ደስ ይለኛል። ለበለው መንጋጭላው ይበቃል ብለው ነው ዛሬ። ሌላው ደግሞ መስሪያ ቤታችን እየጣማበት ያለው ጉዳይ የሙስና ጉዳይ ነው። ሌላው ደግሞ ትንሽ ከበድ ያለም ጉዳይ ገጥሞናል። በተለይ በእኛ ካምፓኒ ታሪክ ተሰምቶ የማይታወቅ ቆሻሻ ተግባር አለ፣ ሙስና። እንግዲህ አውራሪስ አንተ የምትሰራበት ቦታ ለእንደዚህ አይነት ጉዳይ በጣም ተጋላጭ መሆኑ ይታወቃልና በዚህም ሳቢያ ከስራ ያሉ ሰራተኞች እንዳይበደሉ ጥንቃቄ ማድረግ ያስፈልጋል። ምድረ ሌቦች ሌቦች አንተና ባልደረቦች ብሩን ጋጣችሁት፣ የህዝቡን ገንዘብ አገኘን ብላት ጋጣችሁት። እናንተን በጋጥ ነው እንጋ ለጋጥ ጋሽ ይበቃል። ይቀርታ መጋጥ። ሌላው እንግዲህ እዚህ ካምፓኒ ውስጥ የፍቅር ግንኙነት መመስረት እንደማይቻል ይታወቃል። ግን በተጨባጭ ሁኔታ አንዳንድ ነገሮችን ለማየት ይችላል። ሴሰኞች ምድረ ሴሰኞች አንተ ማለት ነው አንተ በርጉን በርጋ ኮኮ ይመስላል አልጋ ሆነኮ እየመጣ እዚህ ነው የምትተኛው። ቤተሰብ መምሪያ ዝምጣ ባንተ ምክንያት ተኛ ሆበት ቤቱ ላይ ወይኔ ካፍለውላ እንዴት ተሳካለ ይገባል። አንተና መሰለውቹ መዳሪያ አደረጋችሁት። ያገኘናችሁ ለት መቀመጫችሁን በሳንጃ ነው የምንወጋው። በሳንጃ እንዲህ ብለ ነው የምትሰበሰበው። አይ አጥሳክ ጎቲ እንዳለው ነው። ሌላው ምንድነው እዚህ መስሪያ ቤት ያው ወቀሳ ብቻ አይደለም እናስተናግደው። ሰዎቹ ግምገማ አድርገው ምስጋና አመልከውልናል። በተለይ ደግሞ በበልክ በቁመና በማማር እንዲሁም የስራ ገበታ ላይ በሰዓቱ በመገኘት ከዛ ደግሞ የተሰጠውን ስራ በአግባቡ ጥንቅቅ አድርጎ በመፈጸም በእውነት ቤዛ ትልቅ ትልቅ ክብር ይገባታል። ምሳሌ መሆን የምትችል ቤዚ የኔማ የኔ የኔ አቢት የኔ ሽቶ የኔ ወለላ የኔ ማዓዛ አንቺ ምርጥ ነሽ ቤዚቲ። መቼ ነው እኔና አንቺስ ክላስ ይዘን የወደ ወዳችንን የምናወራው? ሚስቴን ፈትቼ ባገባሽ ደስ ይለኛል። ስምንትን እንጂ የሆድን ትርጉም አላልኩም። ይቅርታ። በአጠቃላይ ግን መሻሻል ያለባቸው ነገሮች አሉ። ነገ ደግሞ ግምገማ ይኖረናል። ሁላችሁም በሰዓታችሁ ተገኙ። ገብቷችኋል? ያወራው ግምገማ ነገ አለ።
ነገ ስንገናኝ ሙሉ ሙሉ ሶፍት ይዛችሁ ታለቅሳላችሁ። ንፍጥሽን እየተናፈጥሽ ነው የምታለቅሽው። ነገ አድርስ እማባረዋለሁ፣ እምለውጠዋለሁ፣ እምቀይረዋለሁ። በቃ ሌላ አታፍጥ፣ ውጣ ነው እርሶ። ይወጣሉ እየተራመዱ እርምጃቸው ምንድን ነው ታውቃለህ? ተከታተሉ። ዛሬ እንዴት አድካሚ ቀን እንደነበረ ግን ደግሞ የሆዴ ስለተነገረልኝ ደስ ብሎኛል። ምንምልሽ ምን ያህል እንደምወድሽ ግን ታውቂያለሽ? ጌታዬ ጀመሩ እንዴ? እስራኤል ጀመሩ? ቦት እዚህ ምን ትሰራለህ? አልነገሩኝም እኮ ተሳሳቱ። ታካሲ ሲያሁን ስለምስክስ ቢባል ነገር አለ አይደል? ሻው የተነጋገርነው እኮ ሙሉ ሰዓት ነው። አቦ ይሄን ሰዓት አያካትትም። ይሄን እንዳትተርጉሙ። እና ይሄን አልተርጉሙ። አትተርጉሙ። ይሄን እርሳው ጭራሽ። እንዴ ምን ልታረጉ? ቡልጋሪያ ተማርኩ እዚህ ላይ አይሰራ። ይሁድ ታቃለ አልተባለም እንዴ? ሄሩታ እሺ። ልታረጉኝ ይለኝ። ኦኬ ነይ አንቺ ዝም ብለሽ። ምን እንደሚያስገርመኝ ታውቂያለሽ? ስለኔና ስላንቺ ሳስብ ምን ያህል እድለኛ እንደሆንሽ። እሱ ግን አስበሽው ከየት እንዳነሳውሽ አትርሺ። ካፈር ካመድ ከትቢያ ነው ያነሳውሽ እያሉ ነው ጎቲ ሰራ ነዚ። ይበቃል አልኩ እኮ ፐርሰናል ስፔስ ያስፈልጋል። ይበቃል ይሉታ ስራ አይደል እንዴ? ምን ስራው እዚህ ጋር አያካትትም አልኩ። ይሄን አያካትትም። ሙሉ ጊዜ ታብለን እየተነጋገርን ነው። ይሄን ጊዜ ሰረዘው ይሄን ጊዜ አያስፈ ይሄ ትርጉም አያስፈልግም። ስራ የማይከበርበት አገንቺ ሰርጇል። አታስፈልግም እንዴ? ምን አገባ? ¶¶